የኢላፍቲው ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥዋጋ። የሚጠቅም ዒልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላሂ ነብዳ። መስጂድ ውስጥ አንድ ወጣት ቁርአንን በተመስጦ እያነበበ የሱብሂን ሶላት መቆም ይጠባበቃል። ለሶላት በተሰናዱ ጊዜ ወጣቱ ቁርአኑን ከቦታው ላይ መልሶ ለሶላት ለመቆም ተዘጋጀ። ድንገት ወጣቱ ሳይታሰብ ራሱን ስቶ ወደቀ። አንዳንድ ሰጋጆች ተሸክመውት ወደ ሆስፒታል አቀኑ። ሁኔታውን ይከታተል የነበረው ዶክተር ጅብሪል ወጣቱን እንዲህ ያስታውሰዋል። ይህንን ወጣት ልክ እንደ ጀናዛ ተሸክመው ወደኛ አመጡት። ከመረመርነው በኋላም ከፍተኛ የልብ ህመም ተጠቂ እንደሆነ አወቅን። ወደ ወጣቱ ተመለከትኩ። ወጣቱ ከሞት ጋር ግብ ግብ ገጥሟል። የህይወትን እስትንፋስ እየተሰናበተ ይመስላል። እሱን ለመርዳት ተረባረብን። ወደ እሱ በፍጥነት የመጣው ጊዜ ወጣቱ የድንገተኛ ክፍል ዶክተሩን እጅ አጥብቆ ይዟል። ዶክተሩም ጆሮውን ወደ ወጣቱ አፍ አስጠግቶታል። ወጣቱም በጆሮ የሆነ ነገር ያንሸኳሽኩለታል። ቆሜ ሁለቱንም መመልከት ጀመርኩ። በድንገት ወጣቱ የዶክተሩን እጅ ለቀቀ። ሙሉ ኃይሉን ተጠቅሞ ወደ ቀኝ ዞረ። ከዚያም እንዲህ አለ። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አና ሙሐመደን ዓብዱሁ ወረሱሉሁ። ይህንን ቃል ደጋግመ። ድምፁ እየቀነሰ መጣ። የልብ ምቱ እየወረደ መጣ። እኛም እሱን ለማትረፍ ተሯሯጠ። ግን የአላህ ውሳኔ ቀደመ። ወጣቱም አረፈ። የዛኔ የድንገተኛ ክፍሉ ዶክተር ስቅስቅ ብሎ አነባ። ሌላው ቀርቶ ከማልቀሱ የተነሳ መቆም እንኳን ተሳነው። ይህንን ስናይ ተገረምና እንዲህ አልነው፣ ምን ሆነህ ነው እንዲህ የምታለቅሰው? በሽተኛ ሲሞትብህ የመጀመሪያ አይደለም። ሊመልስልን አልቻለም። ዶክተሩ ማልቀሱን ተያያዘው። ለቅሶውን የቀነሰ ጊዜ ጠየቅነው። ልጁ ግን ምን እያለህ ነበር? እንዲህ አለን ዶክተር፣ አንተን ወዲህና ወዲያ ስትል የተመለከተህ ጊዜ እያዘንክና እያለከለክ ሲያይ ዶክተሩ አንተ እንደሆንክ አወቀና እንዲህ አለኝ። ዶክተር፣ ለዚህ የልብ ዶክተር ጓደኛ እንዲህ በለው፣ ራሱን አያድክም። ዛሬ የቁርጥ ቀን ነው። እኔ ሟች ነኝ። ወላሂ ጀነት ውስጥ መቀመጫዬን እየተመለከትኩ ነው። ሱብሓነላህ። አላህ ኻቲማችንን ያሳምረው። በጀነት ውስጥም ከነቢያችን ዓለይሂ ሰላቱ ወሰላም ከሚጎራበቱ ሰዎች ያድርገን። አላህ በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።